ከዚህ በፊት በነበረውና ባለፈው ቪዲዮአችን እንዴት ነው መረጃዎችን በዚህ መልኩ ማስገባት የምንችለው እስከሚለው ድረስ አይተናል። በዛሬው ቪዲዮአችን ደግሞ ይሄን የመሰለ የመረጃ ስብስብ እንዴት ወደዚህ ፎርማት መቀየር እንደምንችል የምናየው ይሆናል። ምናልባት ማይክሮሶፍት ወርድ ላይ ልምዱ ያላችሁ ሰዎች ካላችሁ ፎርማቲንግ በጣም ቀላል እንደሚሆንላችሁ አስባለሁ። ነገር ግን ወርድ ላይ የሌሉ ኤክሴል ላይ ብቻ ያሉ ሌሎች ፎርማት አይነቶችም አሉ። እነሱን በዛሬው ቪዲዮ የምናየው ይሆናል። ስለዚህ ይሄን ለመስራት የሚጠበቅብን በመጀመሪያ የተማሪውን መረጃ ማለትም ተማሪውን ስም፣ የአባቱን ስም፣ ተራ ቁጥሩን፣ ጾታውን እንደዚሁ እድሜውን እናስገባለን። በመቀጠል ደግሞ ተማሪዎቹ የሚወስዷቸውን የትምህርት አይነት እናስገባለን። እሱም ለምሳሌ ባዮሎጂ፣ ፊዚክስ፣ አምሃሪክ፣ እንግሊሽ እነዚህን የትምህርት አይነቶች ከላይ በሄዲንጋቸው እናስገባለን። በመቀጠል እነዚህ ትምህርቶች ሲቀመጡ የሚኖራቸውን ጠቅላላ ድምር አቬሬጃቸውን፣ ግሬዳቸውን እንደዚሁም ደግሞ የተማሪዎቹን ራንክ ወይም ደረጃ ሊገልጽልን የሚችሉ ኮሎመን ሄዲንጎችን እናስቀምጣለን። ከዚህ በኋላ የሚቀርን የተማሪዎቹን ሙሉ መረጃ መመዝገብ ነው። ለምሳሌ የመጀመሪያውን ተማሪ በዚህ መልክ ሙሉ መረጃውን አስገባለሁ። ከዛም ሁለተኛውን ተማሪ፣ ሶስተኛውን፣ አራተኛውን እያልኩ እስከ መጨረሻው 8 ተማሪዎች ነው ያሉኝ። የ8ቱን ተማሪዎች መረጃ በዚህ መልክ ስማቸውን፣ የአባታቸውን ስም፣ ጾታቸውን፣ እድሜያቸውን እንደዚሁም ደግሞ በእያንዳንዱ ትምህርቶች ውስጥ ያመጡትን ውጤት አስቀምጣለሁ። ኤንጂ ማለት ኖ ግሬድ ነው። ባዶ ቦታ ያለባቸው ለምሳሌ እዚህ ላይ እንደምታዩት ባዶ ቦታ ያለባቸው ደግሞ ውጤታቸው ጭራሽም ያልገባላቸው ናቸው። በመጨረሻም የሚቀረኝ ከስር ቶታል ሚን እና ማክስ ወይም ተማሪዎቹ በእያንዳንዱ ትምህርቱ ላይ ያመጡት ከፍተኛው፣ ዝቅተኛው እንደዚሁም ደግሞ ጠቅላላ ውጤታቸው ተደምሮ የሚቀመጥበት በዚህ መልኩ አስገባለሁ ማለት ነው። እንግዲህ ቅድም እንዴት ነው መረጃዎችን ሴሎች ላይ ማስገባት የምንችለው የሚለውን በደንብ ስላየ እዚህ ጋር ያሉትን መረጃዎች ማስገባት በጣም ሲምፕል ነገር ነው። ለምሳሌ እዚህኛው ላይ ተራ ቁጥር በሚለው ስር ክሊክ በማድረግ 1 2 3 እያሉ እስከ 8 መጣፍ ነው። በመቀጠልም የተማሪው ስም በሚለው ስር ደግሞ በእያንዳንዱ ሴል ላይ የእያንዳንዱን ተማሪ ስሞች ማስገባት ነው ማለት። በዚህ መሰረት መረጃዎቻችንን ማስገባት እንችላለን። ምናልባት ከዚህ በፊት መረጃዎችን አስገብታችሁ የማታውቁና ለኤክሴል አዲስ የሆናችሁ ቪዲዮውን አቁማችሁ ይህንን ፕራክቲስ እንድታደርጉት እጋብዛችኋለሁ። በቀጣይነት የምንሰራው ደግሞ እዚህ ላይ ያስገባነው መረጃ እዚህ ላይ በምታዩት መልክ ፎርማቲንጉን እንሰራለታለን። ስለዚህ ቀጥታ የማደርገው ምንድነው በመጀመሪያ የምሰራው እዚህ ላይ ያሉትን ከለሮች ማስመሰል ነው። ሁሉንም አንድ አይነት ከለሮች ሊቀቡ የሚችሉትን በአንድ ጊዜ ሰሌክት ማድረግ ስለምችል እስከ እድሜ ድረስ ሰሌክት አደርጋለሁ። በመቀጠል ከለሩ ባይመሳሰልም ችግር የለው፣ እናንተ ሊሆን ይችላል ብላችሁ የምታስቡትን መምረጥ ትችላላችሁ። በመቀጠል እስከ አባት ስም ያሉትን ሰሌክት አደርጋለሁ። ተማሪዎቹን ተራ ቁጥር ጀምሮ ተመሳሳይ የሆነውን አይነት ከለር እዚህ ላይ ቀባለታለሁ። በመቀጠል ለጾታና ለእድሜ የሚሆነው አንድ አይነት ከለር ነው። እሱንም እዚህ ላይ በመግባት ተመሳሳይ ነው ብዬ የማስበውን አይነት ከለር እመርጥለታለሁ። በመቀጠል የትምህርት አይነቶቹ ላይ የተሰጠው ውጤት በሙሉ ቢጫ ነው የሚቀባው። ስለዚህ እሱን ቢጫ ቀባለሁ። በቀጣይ የተማሪዎቹ የትምህርት ውጤታቸው ቶታል አቨሬጅ ግሬድ ራንክ የሚቀመጥበት ማለት ነው። እሱን እንዲሁ ተመሳሳይ ነው ብዬ የማስበውን ከለር እዚህ ላይ ቀባለሁ። በመጨረሻም ከላይ በኩል ባዮሎጂ፣ ፊዚክስ፣ አምሃሪክ፣ እንግሊሽ የሚሉትን የትምህርት አይነቶች ተመሳሳይ ቀለም ከዚህ ውስጥ ይሄን ቀባለታለሁ። እንደምታዩት እንግዲህ ከላይ ያሉትን ጨርሰናል። የሚቀረን ከታች ካሉት ነው። ስለዚህ ቶታል ሚንና ማክስን በዚህ መልኩ ሰሌክት አደርጋለሁ። በመቀጠልም ተመሳሳይ ሊሆን ይችላል ያልኩትን ከለር በዚህ መልኩ ቀባለሁ። እንደምታዩት እንግዲህ አሁን የሚቀረኝ እስከ ኬሚስትሪ ድረስ ነው የቀባለው። አሁን እዚህ ላይ ምንድነው የምናደርገው? እንደምታዩት ቶታል አቨሬጅ ግሬድ እና ራንክ እዚህ ላይ ላሉት የትምህርት አይነቶች ከተቀባው ቀለም ጋር አንድ አይነት ነው። ስለዚህ ምንድነው የማደርገው? ይሄን የመሰለ ከለር ለነዚህ ለአራቱ መቀባት ይችላል። ይሄን ለማድረግ አንዱ ላይ ክሊክ ማድረግ በቂያችሁ ነው። በመቀጠል ፎርማት ፔንተር ሆም ታብ ላይ ፎርማት ፔንተር የሚላል። የፎርማት ፔንተር ጥቅሙ ምንድነው? እዚህ ላይ የምታዩትን ፎንት ሳይዝ፣ ፎንት ከለር እንደዚሁም ደግሞ ሼዲንግ ወይም ደግሞ ፊል ከለሩን የጀርባ ከለሩን አስመስለን ወደ ሌላ ሴሎች ማጋራት ነው። ለምሳሌ F1 ላይ ያለውን ክሊክ አደርጋለሁ። ፎርማት ፔንተርን አንድ ጊዜ ክሊክ። አሁን እዚህ ላይ እንደምታዩት ኮፒ ያደረግነው ኮፒ የሚያደርገው ፎርማቱን ነው፣ ጽሁፉን ሳይሆን ፎርማቱን። ኮፒ ያደረግከውን ፎርማት ለየትኞቹ ሴሎች ነው ማጋራት የምትፈልገው ነው የሚለኝ። ለኤል አንድ ጊዜ ክሊክ አደርጋለሁ። እንደምታዩት ቶታል የሚለው የዚህ ላይ የምታዩትን አይነት ሆኗል ማለት ነው። ለምሳሌ ባዮሎጂ የሚለውን ቦልድ አደረኩት፣ ሳይዙን ትንሽ ጨመርኩት፣ ሴንተር ላይ ያደረኩት። በመቀጠል ደግሞ ፎንት ሌላ መረጥኩለት። ከዚህ በኋላ ምንድነው የማደርገው? ፎርማት ፔንተር በምታዩት መሰረታውን ኮፒ እያደረገ ነው። ኮፒ የሚያደርገው እስካሁን የቀየርኳቸውን በሙሉ ነው። በመቀጠል ይሄንን የመሰለ ፎርማት እንዲኖረው የምትፈልገው ሴል የትኛው ነው የሚለኝ። በዚህ ጊዜ እንደምታዩት የመደመር ምልክቱ ጎን የብሩሽ ምልክት አለች። እሷ ማለት አሁን የነካሁት ሴል
ኮፒ ያረኩትን ፎርማት ይመስላል ማለት ነው። ስለዚህ ለምሳሌ ራንክ የሚለውን ነው የምፈልገው። ራንክ የሚለውን ክሊክ ባደርገው በምታዩት መሰረት ጽሁፉ ሴንተር ላይ ይሆናል። ፎንት ከለሩ እንደዚህም ደግሞ የባክግራውንድ ከለሩ ጭምር አንድ አይነት ይሆናል ማለት። ስለዚህ በዚህ መሰረት የምትፈልጉትን መቀየር ትችላላችሁ። ነገር ግን እንደምታዩት አንድ ጊዜ ክሊክ ሳደርግ ክሊክ ያረኩበትን ሴል ቀይሮ ከዛ በኋላ ምንም ነገር ማድረግ አይችልም። ምክንያቱም አንድ ጊዜ ብቻ ነው መቀየር የሚችለው። ከአንድ በላይ ሴሎችን መቀየር ከፈለጋችሁ ለምሳሌ ክሊክ አደርጋለሁ F1 ላይ ፎርማት ፔንተር የሚለውን ደብል ክሊክ ነው የምታደርጉት። ደብል ክሊክ ባደርገው አሁን ኤን አንድ ላይ ክሊክ ቀየረ። እንደምታዩት እስካሁን አልጠፋችም፣ ቀየረ። እዚህም ላይ አስፈላጊ ከሆነ የምፈልጋቸውን በዚህ መሰረት መንካት እችላለሁ ማለት ነው። ስለዚህ ደብል ክሊክ ካደረጋችሁት እናንተ በቃ እስካላላችሁ ድረስ የፈለጋችሁትን ያህል መቀየር ትችላላችሁ። ማቋረጥ ስትፈልጉ ደግሞ ኪቦርዳችሁ ላይ ከኤፍ1 አጠገብ ስኬፕ ኪ ወይም ኢስክ ኪን ክሊክ ብታደርጉት በምታዩት መሰረት ይመለስላችኋል። ስለዚህ እስካሁን የሰራሁትን መልሳለሁ። የማልፈልጋቸውን አሁን ይሄኛውን ነው ኮፒ ማድረግ እንፈልገው ፎርማት ፔንተር ሰሌክት ማድረግ ትችላላችሁ። ከአንድ በላይ ሴል እንደምታዩት ሶስቱን ሴሎች በአንድ ጊዜ ሰሌክት ያደረኩ ለቀቁት። በዚህ መሰረት ፎርማት ፔንተር መጠቀም ትችላላችሁ። ሌላኛው ደግሞ ለምሳሌ እዚህ ላይ በባዮሎጂ ላይ ያለውን ጽሁፉን ማጥፋት ብፈልግ ቀጥታ እንደማደርገው ዲሊት የሚለውን ነው የምጫነው። ዲሊት የሚለውን ስትጫኑ የሚጠፋላችሁ ውስጥ ያለው ኮንቴንት የሚባለው ነው። ያ ማለት ለምሳሌ ሰሌክት ያደረኩ ቁጥሮቹን ዲሊት እንድጫን በምታዩት መሰረት የሚጠፋው ቁጥሩ ብቻ ነው። ነገር ግን ከጀርባ ያለው ከለር በፍጹም አይጠፋም። ምክንያቱም በኤክሴል ህግ መሰረት ዲሊት የሚያጠፋው ውስጥ ያለውን ኮንቴንቱን ነው። ይህንን በጣም ቀላል በሆነ ምሳሌ ላሳያችሁ። ለምሳሌ እዚህ ላይ 22 አበበ ቦልድ ላርገው ትንሽ ሳይዙ ልጨምርለት። በመቀጠል ደግሞ ይሄኛውንም ትንሽ ሳይዝ ልጨምርለት፣ ከለሩንም ትንሽ ልቀይረው፣ ሴንተር ላይ ላድርገው። ይሄኛውን ደግሞ የጀርባ ከለር ልስጠው። እንግዲህ እንደምታዩት ሁለት ሴሎች አሉኝ። አሁን መጀመሪያ ላይ ማጥፋት የምፈልገው ይሄኛውን 22 የሚለው ነው። ዲሊት ባደርገው የሚጠፋው ቁጥሩ ብቻ ነው። ሁለተኛው ላይ ደግሞ ያለውን አበበ የሚለውን ዲሊት ባደርገው አበበ የሚለው እንዳያችሁት ቀይ ነው፣ ሳይዙ 16 ነው። ነገር ግን የተጠቀምነው ፎርማቱን ጽሁፉ ላይ ስለሆነ ጽሁፉ ሲጠፋ አብሮ ከለሩም ሁሉም ነገር ይጠፋ። ኮንትሮል ዜድ መልሰዋለሁ። ነገር ግን ማጥፋት የፈለጋችሁት አበበ የሚለውን ጽሁፉን ሳይሆን የተጠቀማችሁትን ቀይ ከለር ሴንተር ላይ የሆነውን እና ደግሞ 16 የሆነውን ሳይዙን እንዲጠፋና ወደ መጀመሪያ ኤክሴል ስከፍቱ ወደ ነበረው አጻጻፍ እንዲመለስላችሁ ከሆነ የምትፈልጉት ክሊክ ታደርጋላችሁ የምትፈልጉበት ቦታ ወይም ሰሌክት ማድረግ ትችላላችሁ ብዙ ከሆኑ። በመቀጠል ሆም ላይ በቀኝ በኩል ክሊር የሚላል እሱ ላይ በመግባት ክሊር ፎርማት ነው የምታደርጉት። ፎርማት ካደረጋችሁት ምኑን ነው የሚያጠፋው? እዛ ሴል ውስጥ ያለው ጽሁፍ ወይም ቁጥር የተጠቀማቸውን ቴክስት ሳይዙን፣ ቴክስት ከለሩን እንደዚሁም ደግሞ ሌሎች የፎርማት አይነቶችን ነው። ስለዚህ አሁን ክሊር ፎርማት ብለው እንደምታዩት መጀመሪያ ጊዜ የነበረውን አይነት አጻጻፍ ይይዝልናል። ስለዚህ በዚህ መሰረት ፎርማታቸውን በአንድ ጊዜ ማጥፋት ትችላላችሁ። ወደ 22 ቁጥር ልመለስና እዚህ ላይ ደግሞ ማጥፋት የምፈልገው ጀርባ ከለሩ ሳይሆን ጽሁፉ ብቻ ነው። ያ ማለት 22 የሚለው ይጥፋ፣ የጀርባ ከለሩ ግን ቢጫው ባለበት ይቆይ። ይሄ ደግሞ ምን ይባላል? ጽሁፉ ኮንቴንት ተብሎ ሲጠራ ከጀርባ ያለው ከለር ደግሞ ፎርማቲንግ ተብሎ ይጠራል። ስለዚህ ሆም ላይ አማራጮች ውስጥ ብገባ እንደምታዩት ክሊር ኮንቴንት የሚላል። ኮንቴንት ማለት ውስጥ ያለው ጽሁፍ ስለሆነ ኮንቴንት የሚለውን ብነካ ሁሉም ነገር ባለበት ይቀርና ውስጥ ያለው ጽሁፍ ብቻ ይጠፋል። ኮንትሮል ዜድ አደርጋለሁ። ነገር ግን ማጥፋት የምትፈልጉት ሁሉንም ነገር በአንድ ጊዜ ከሆነ ሰሌክት አደርጋለሁ ክሊር ኦል የሚለውን። በዚህ መሰረት ብነካው እንዳለ ሙሉ መረጃዎች በአንድ ጊዜ ይጠፋሉ። ስለዚህ በዚህ መሰረት ቢጫውን በሙሉ ሰሌክት አደረግኩት ክሊር ፎርማት። ያ ማለት ቢጫው የጀርባው ብቻና ለጽሁፎቹ የተጠቀምናቸው ፎርማቲንግ ሴንተር ላይ የነበሩት ይጠፋል። ኮንትሮል ዜድ እመለሳለሁ አንድ ጊዜ። ማጥፋት የፈለግኩት ደግሞ ጽሁፎቹን ብቻ ከሆነ ሌላው ባለበት እንዲቀመጥ ከፈለግ ክሊር ኮንቴንት የሚለውን በመጫን ጽሁፎቹን ብቻ ማጥፋት ይችላል። ሁሉንም ማጥፋት ከፈለጋችሁ ደግሞ ክሊር ኦል እንላለን። በመቀጠል የሚቀረው እዚህ ላይ ፎቶ ላይ እንደምታዩት ከላይ የግል መረጃና የትምህርት አይነት የሚሉ አሉ። እነሱ የተማሪው ስም፣ የአባት ስም፣ ጾታ ከሚለው ወደ ላይ ነው የሚቀመጡት። ስለዚህ አዲስ ሮ መጨመር አለብን። እሱ ለማድረግ ደግሞ አንድ ቁጥር ላይ ሄዳለሁ፣ ራይት ክሊክ ኢንሰርት፣ አዲስ ሮ አሁን ካለበት ወደ ላይ ጨምር ማለት ነው። ስለዚህ እዚህ ላይ እመጣለሁ፣ ተራ ቁጥር የሚለው ላይ የግል መረጃ F1 ላይ ወይም የመጀመሪያው ሰብጀክት ላይ ሄዳለሁ፣ የትምህርት አይነት ላለው። በመጨረሻም ቶታል የሚለው ላይ ሄዳለሁ፣ ሪዛልት። በዚህ መሰረት ከቀየርኩ በኋላ ከዚህ በፊት በነበረው ቱቶሪያል አይታችሁ ከሆነ እንዴት መርጅና ሴንተር ማድረግ እንደምንችል አይተናል። ስለዚህም እንደማደርገው ሁሉም ላይ እስከ ኢ ድረስ እንዲቀመጥልኝ ነው የምፈልገው። ስለዚህ ሰሌክት አድርገዋለሁ ከኤ እስከ ኢ። በመቀጠል ሆም ታብ ላይ መርጅ ኤንድ ሴንተር የሚለውን ብቻን ጽሁፉን መካከል ላይ ያስቀምጥና አምስቱን ሴሎች ደግሞ እንደ አንድ ሴል አንድ ላይ ያስቀምጥልኛል ማለት ነው። በመቀጠል ከኤፍ እስከ ኬ ሴንተር ኤንድ መርጅ፣ ሪዘልቶቹንም እንደዚሁ እስከ ኦ ሴንተር ኤንድ መርጅ። በመቀጠል አንድ አይነት ከለር የሚቀቡትን ሰሌክት አደርጋለሁ፣ ከለሩን ቀባላቸዋለሁ። ሪዘልትን ደግሞ
ለየት ያለ ትንሽ ግሬ የሆነ ከለር ቀባዋለሁ። አሁን የመጨረሻ የሚሆነው ቴክስት ከለሮቹንና አላይመንታቸውን ማስተካከል ነው። ስለዚህ እዚህ ላይ ከለራቸው ቢጫ ነው። ስለዚህ ሼዲንግ ላይ ሳይሆን የሚሄደው ፎንት ከለር ላይ ነው፣ ወይም የኤ ምልክቷን። የጽሁፍ ከለራችሁን መቀየር ስትፈልጉ የኤ ምልክቷ ላይ ነው የምትጫኑት። ስለዚህ እሷ ላይ ሄዳለሁ፣ ቀስቷን እጫናለሁ። ከለሩ ቢጫ ነው፣ ትንሽ ወፈር ያለ ነው ጽሁፉ። ስለዚህ ቦልድ አደርገዋለሁ 12። ቆንጆ። በመቀጠል የማደርገው መካከል ላይ የሚሆኑትን ጽሁፎች መካከል ላይ ማድረግ ነው። ስለዚህ ሰሌክት አደርጋለሁ ጽሁፉን ሴንተር። በተጨማሪም ከጾታው ጀምሮ እስከ መጨረሻው የትምህርት አይነት ድረስ ሴንተር ላይ ስለሆነ የሚሆነው ሰሌክት አደርጋለሁ ሴንተር። ከዚህ በኋላ የመጨረሻ የሚሆነው እንደምታዩት በመካከላቸው ምንም አይነት መስመር የለም። ስለዚህ ሊለየን አይችልም። እሱን ለማስተካከል ምንድነው ማድረገው? ሰሌክት አደርጋለሁ። ከስር ያለውን ኮንትሮል ይዛችሁ ድጋሚ ሰሌክት ማድረግ ትችላላችሁ። ከፈለጋችሁ ደግሞ እዚህ ላይ ያለውን በአንድ ጊዜ ሰሌክት አድርጋችሁ ሆም ታብ ላይ በመሄድ ቦርደር አይከን ላይ በመጫን ከሚመጡልን አማራጮች ውስጥ ኦል ቦርደር፣ ሁሉንም ቦርደር አድርጉበት የሚለውን እንጫናለን። የምትፈልጉት በጥግ በኩል ያለውን በአራቱም አቅጣጫ ብቻ ከሆነ መስመር እንዲኖር የፈለጋችሁት አውትሳይድ ቦርደርስ የሚለውን መጫን ትችላላችሁ። እኔ ውስጥ ለውስጥም እንዲከፋፍልልኝ ስለምፈልግ ቦርደር የሚለውን ጫናለሁ። በዚህ መሰረት ሁሉም ላይ ያደርግልኛል። አሁንም ሰሌክት አደርጋለሁ ከስር ያለውን ኦል ቦርደር። እንግዲህ እንደምታዩት በጣም የሚያምርና ውብ የሆነ አይነት ቴብል ሰርተናል። በጣም ቀላል የሆነ ፎርማቲንግን የተጠቀምነው። ፎርማቲንግን አድቫንስድ በምንማርበት ጊዜ ቴብላችንን ከዚህ የበለጠ ማሳመር እንችላለን። ምናልባት የብዙዎቻችሁ ጥያቄ ሊሆን የሚችለው እዚህ ላይ ያለውን የቴብል ስፔሲንግ እንዴት ነው ኮንትሮል ማድረግ የምንችለው ሊሆን ይችላል። ለምሳሌ ሰሌክት አደርገዋለሁ ሁሉንም። በመቀጠል አላስፈላጊ የሆኑ ቦታዎች እንዲጠፉ ሰሌክት ካደረኩበት ቦታ ውስጥ ደስ ያላችሁ ቦታ ላይ ደብል ክሊክ ብታደርጉ አላስፈላጊ የሆኑ ቦታዎች ይጠፋሉ። በመቀጠል አላስፈላጊ የሆኑ ስፔሶችን እዚህ ውስጥ ማጥፋት እንችላለን። ለምሳሌ ትምህርቶቹ እንደምታዩቸው በግራና በቀኝ ባዶ ቦታዎች አሉ። እሱ አላስፈላጊ ነው ብለን ካሰብን ሰሌክት አደርጋለሁ ጽሁፉን። ሆም ላይ ቴክስት ዳይሬክሽን ኤቢ የምትላለች እሱ ኦሪየንቴሽን ነው። ስለዚህ እሱ ላይ ክሊክ በማድረግ ጽሁፎቹ ወደ የትኛው አቅጣጫ እንዲዞሩላችሁ እንደምትፈልጉ ነው እዚህ ላይ የሚያስመርጣችሁ። እኔ ብዙ ጊዜ የምመርጠው ካውንተር ክሎክዋይዝ ነው። ስለዚህ እሱን ክሊክ አደርጋለሁ። በምታዩት መሰረት ጽሁፎቹ ካውንተር ክሎክዋይዝ ይዞራሉ። ቴክስት ዳይሬክሽንን በምንጠቀም ጊዜ ሌሎቹ ሄዲንጎች በጣም ሰፊ የሆነ ቦታ ይኖራቸዋል። ለምሳሌ የተማሪው ስም የሚለው ቦታ በጣም ሰፊ ቦታ አለ። ስለዚህ ሴንተር ላይ ማድረግ ትችላላችሁ። ነገር ግን እዚህ ከስር የምታዩቸው ሴንተር የሚጠቅሙን አሁን ጽሁፉ ካለበት በግራ በኩል ይሁን መሃል ላይ ይሁን ወይም በቀኝ በኩል ይሁን የሚለውን ነው የሚነግሩ። እኛ ግን የምንፈልገው መካከል ላይ ከታች መካከል ላይ ሳይሆን መካከል ላይ መካከል እንዲቀመጥ ነው። ያ ማለት በጣም ግልጽ ለማድረግ እዚህ ላይ ስዕሉ ላይ እንደምታዩት 9 አይነት ዳይሬክሽኖች አሉ። ያ ማለት ከላይ በቀኝ፣ ከላይ በግራ፣ ከላይ መካከል፣ እንደዚህም ደግሞ መካከል በግራ፣ መካከል በቀኝና መካከል መካከል ላይ። ሶስተኛው ደግሞ ከስር ወይም ከታች በግራ፣ ከታች በቀኝና ከታች መካከል። ስለዚህ አሁን የምፈልገው መሃል ላይ ያለውን ስለሆነ እሱን ለማድረግ ከአላይን ውስጥ ሴንተርን ትጫናላችሁ። እንደዚህም ደግሞ የጽሁፎቹን አንግል የምንመርጥበት ሁለተኛው አላይን ቦታ ላይ ደግሞ አሁንም ሴንተር ትመርጣላችሁ። በዚህ መሰረት እንዲያስቀምጥልን ሁሉም ሰሌክት አደርጋለሁ ሴንተር፣ ጽሁፎቹንም ሴንተር። መሃል ላይ እንዲቀመጡ፣ መሃል ላይ ካለው ላይ ደግሞ መካከል ላይ እንዲቀመጡ በዚህ መሰረት መምረጥ ትችላላችሁ። ስለዚህ እዚህ ላይ ያሉት ሁለቱ የአላይመንት አይነቶች ጥቅማቸው ይሄ ነው። ስለዚህ ዛሬ ቪዲዮ ይህን ይመስል ነበር። በቀጣይ ቪዲዮ ሳገኛችሁ ደግሞ ነምበር ፎርማቲንግ እንዴት ነው ማስተካከል የምንችለው፣ ቁጥሮች ላይ የዶላር ሳይኖችን መጨመር የምንችለው፣ በየሶስቱ ቁጥሮች ኮማንድ ያስቀምጥልን፣ እንደዚህም ደግሞ ቀኖችን ለምሳሌ ፌብሩዋሪ 16 2015 ቢሆን ፌብሩዋሪ የሚለውን በጽሁፍ መጻፍ የምንችለው ወይም ደግሞ በቁጥር መጻፍ የምንችለው፣ መንደይ የሚለውን በጽሁፍ ማድረግ የምንችለው ወይም ደግሞ ራሱ ቀኑን 27 ብሎ እንዲጽፍልን በራሳችን ፎርማት መስጠት እንችላለን። እሱን ፎርማቲንግ ማስተካከል በሚለው በቀጣይ ቪዲዮአችን የምናይ ይሆናል። የዛሬ ቪዲዮ ግን ይሄን ይመስል ነበር። አብራችሁ ደግሞ ዚዙ ድመክስ ነበርኩ። ባባይ